ሰላም ሰላም ጋይስ እንዴት ናችሁ? ዛሬ በፓርት 3 ቪዲዮ ተመልሰናል ማለት ነው። እናም ዛሬ በዚህ ቪዲዮ ላይ ማሳያችሁ የሰራነውን ዌብሳይት እንዴት አድርገን ካስተማይዝ ወይም ካስተማይዝ እንዴት እንደምናደርገው እንዴት እንደምናሳምረው እናም ጉግል አድሰንስ ደግሞ ሞኔታይዝ ወይም አፕሩቭ የሚያደርጉን ምርጥ የሆነ ዲዛይን ካለን ነው ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ በመጀመር ወደ ብሎገራችሁ ትሄዳላችሁ። ከዛ ማን በባለፈው ቪዲዮ ላይ እንዳያችሁት ሸገርቴክ የሚባል ብሎግ ላይ ሰራሁት። ፓርት 1 እና ፓርት 2 ቪዲዮ ካላያችሁ ገብታችሁ ፓርት 1 እና ፓርት 2 ተመልከቱ። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ ገብታችሁ ተመልከቱ ማለት ነው። እዚች ጋር ብሎገራችሁ ውስጥ ከገባችሁ በኋላ ቪው ብሎግ የምትላለች ማለት ነው። ቪው ብሎግን ክሊክ አድርጉት። ከዛም እንደምትመለከቱት there is nothing here ብለናል ማለት ነው። ለአሁን ለሙከራ አንድ ፖስት እናደርግ። new post እንበለውና ሲጋ ቴስት እንበለው። እኔ ለሙከራ ነው፣ እናንተ ልታረጉትም ላታረጉትም ትችላላችሁ። ከዛም publish ለዋለ ማለት ነው። ከዛ እንደተመለከታችሁት አሁን ፖስት ስምትለው ላይ ቴስት ምትል ፐብሊሽ ሆኗል ማለት ነው። እዚህ ጋር መታችሁ ሪፍሬሽ ስታደርጉት ቴስት ብለን ፖስት ያደረግነው እዚህ ጋር ይመጣል። እንደምትመለከቱት ቴስት ብሎ አመጥቶልናል ማለት ነው። ከዛም ቪው ብሎግ ካላችሁት በኋላ አሁን ደግሞ ይሄን ዌብሳይት ኢንተርፌሱ አያምርም። ምንም ሰርች ማድረግ ያለው ግን ሎጊን ምናምን ማድረግ ያለው ማለት ነው። ከስተመራችሁ ወደ እናንተ ሎጊን ማድረግ ከፈለገ ምናምን ማድረግ ትችላላችሁ ማለት ነው። አሁን በመጀመሪያ ጉግል ላይ ግቡ። ከዛም ጉግል ላይ እኔ የምፈልገው አሁን ቴክ ስለሆነ ቴክ ብሎገር ቴምፕሌት ስላለው እናንተ ኒውስ ነው ኒውስ ወይ ማጋዚን ብሎግ ከፈለጋችሁ ስማችሁን ታይትሉና ጽፋችሁ ከዛ ቴምፕሌት ብሎገር ቴምፕሌት ብሉት። እኔ የቴክስ ለምፈልግ ቴክ ብሎገር ቴምፕሌት ብዬ ሰርች አደርጋለሁ ማለት ነው። ከዛም ሁለተኛዋን ክሊክ አድርጉት፣ ምክንያቱም ይሄ አሪፍ ዌብሳይት ምርጥ ቴምፕሌቶችን የሚያመጣለን የ2021 ስለሆነ የሱን ክሊክ አድርጋለሁ። እናንተ ተመቻችሁን ሊሆን ይችላል። ከዛም ስክሮል ያደርጋችሁ መፈለግ ነው ማለት ነው። እኔ የምፈልገውን አይነት ቴምፕሌት ሳገኝ ክሊክ አድርጋለሁ ማለት ነው። እንደምትመለከቱት ይሄኛው ለቴክ አሪፍ ነው። እስኪ ክሊክ እናድርገው እንየው። እዚህ ጋር ላይቭ ፕሪቪው ማድረግ ትችላላችሁ እና ዳውንሎድ ማድረግ ትችላላችሁ ማለት ነው። መግዛትም ትችላላችሁ። ከገዛችሁት ደግሞ ፉሊ ኮፒራይትድ ለእናንተ ነው የሚሰጠው ማለት ነው። 100% ኮፒራይትድ ኮፒራይት እናንተ ናችሁ የምትወስዱት። እዚህ ጋር ግን እና ስንጠቀምበት ለእነሱ ክሬዲት እንሰጣቸዋለን። ክሬዲቱን በመጨረሻው ላይ አሁን እዚህ ጋር ፓወርድ ባይ ብሎገር ይላል አይደለ? በዛኛው ቴምፕሌት ስንጠቀም ደግሞ ፓወርድ ባይ ወይ ቴምፕሌት ምናምን የተሰራው ብሎ የዚህ ዌብሳይት ስም ያመጣልናል ማለት ነው። ስለዚህ ችግር የለውም፣ ላይቭ ፕሪቪው ይበሉት። እናም ጋይስ እንደምትመለከቱት በጣም ያምራል ይሄ ዌብሳይት። እዚህ ጋር ሳይድ ባር አለው፣ ባይ ኮሎምስ፣ ባይ ስታይል መላየት ትችላላችሁ። እንደምትመለከቱት በጣም በጣም ምርጥ የሆነ ኢንተርፌስ ነው ያለው። እናንተም እንደዚህ አይነት መስራት ከፈለጋችሁ አሁን በቀጥታ እንደ ዳውንሎድ አድርገን እንደምንጠቀም ማሳያችሁ ይሆናል ማለት ነው። እናም እዚች ጋር የማስታወቂያ ቦታም ከፈለጋችሁ ከላይ እዚች ጋር የማስታወቂያ ቦታ ትርፋለ ማለት ነው። ሌላም ደግሞ የማስታወቂያ ቦታ ከፈለጋችሁ እዚች ጋር በትልቁ ሁለት ባነር ይዝላችኋል ማለት ነው። እናም ዳውንሎድ ዲስ ቴምፕሌት ምትለዋን ክሊክ አድርጉት። ከዛም ወደ ታች ስክሮል አድርጉና አሁን ድጋሚ ዳውንሎድ በሉት። ከዛም እንደምትመለከቱት 125 ኪሎ ባይት ነው። ስታርት ዳውንሎድ ብዬው ዳውንሎድ አድርጎ ጨርሶልኛል ማለት ነው። ከዛም ኦፕን ፎልደር ልዋለው። እናንተ በስልክ የምትጠቀሙ ከሆነ በስልክ ዳውንሎድ ማድረግ ትችላላችሁ ማለት ነው። ከዛም ወደ ዚገባና ራይት ክሊክ ብዬ
ኤክስትራክት አድርገዋለሁ ማለት ነው። ኤክስትራክት ሂር በሉት። ከዛ ኤክስትራክት አድርገው ጨርሰዋል ማለት ነው። አሁን በዩ እንጀምር ከላይ። ከዛ እንደምትመለከቱት ይሄ ነው ማለት ነው። እዚች ጋር በደንብ ትኩረት አድርጋችሁ ዩ ኤክስኤምኤል ዶክመንት የሚለው ያለው ኢንተርኔት ሾርትከት የምትሏ እንዳትከፍቱት። እዚህ ጋር ኢንተርኔት ሾርትከት የምትሏ እንዳትከፍቱት። በፒሲ ለምትጠቀሙ በስልክም ለምትጠቀሙ ኤክስኤምኤል ብሎ ጽሁፍ ያመጣላችኋል ማለት ነው። ጫን ብላችሁ ስትይዙት ከዛ አልትራ ማግብ ምትሏ ራይት ክሊክ ብለን አልትራ ማግ ምትሏ ራይት ክሊክ ብለን ኤዲት እንለዋለን ማለት ነው። ከዛም ኤዲት ካልነው በኋላ እንደዚህ ኮዶች ያመጡልናል። ኮንትሮል ፕላስ ኤ ሰሌክት አድርጉ ወይም እንዲህ ያደርጋችሁ ሙሉን ሰሌክት አድርጉት። ከዛም ራይት ክሊክ ብላችሁ ኮፒ በሉት ማለት ነው። ከዛም ቀጥታ ወደዚህኛው ወደ ብሎገራችን ሴቲንግ እናስተካክልበት ውስጥ እንገባለን። ከዛም ቲም የምትለው ውስጥ ክሊክ እናደርጋለን። ቲም የምትሏን ክሊክ ካደረጋችሁ በኋላ አሁንም ወደ ታች ስክሮል አድርጉና እዚች ጋር ከስተማይዝ ከምትሏ አጠገብ ወደ ታች ምልክት አለች። እሷን ክሊክ አድርጉትና ኤዲት ኤች ቲ የሚል የምትላለች ማለት ነው። እሱን ክሊክ አድርጉት። ከዛም እነዚህን አንዱ ክሊክ አድርጉና ሙሉን ሰሌክት አድርጋችሁ አጥፉት። ከዛም ያኛውን መታችሁ ደግሞ እዚህ ጋር ፔስት አድርጉት ማለት ነው። ከዛ ፔስት እንዳደረጋችሁት ቀጥታ ወደ ላይ መታችሁ ሴቭ የምትሏን ክሊክ አድርጉት። ከዛም እዚህ ጋር ፕሮሰስ ያደርግና ሴቭ ያደርግላችኋል ማለት ነው። ከዛም እንደምትመለከቱት አፕዴት ሰክሰስፉል ብሎናል። አሁን ቀጥታ ሸገር ቴክ በምትለው ዌብሳይታችን ላይ ገብተን ሪፍሬሽ እናደርግ። እንደምትመለከቱት ይሄው ሸገር ቴክ የሚለው እንደዚህ አመጥቶልናል ማለት ነው። ቴስት የምትለውም እዚህ ጋር ቴስት አመጣልናለች ማለት ነው። እንደምትመለከቱት ዌብሳይታችን እንደዚህ አይነት ኢንተርፌስ ይዟል ማለት ነው። አሁን ደግሞ እንዴት ከስተማይዝ እንዴት እንደምናደርግ ላሳያችሁ። የምትፈልጉትን የማትፈልጉትን እንዴት እንደምታወጡ ላሳያችሁ። እዚች ጋር ሌአውት የምትላለች ሌአውት የምትለዋን ክሊክ አድርጉትና አሁን እኔ እዚህ ጋር ይሄኛውን ሎጎ ማስወጣት ከፈለግኩኝ ሌአውት የምትለዋ ላይ ሄድና ማስወጣት ከፈለግኩኝ ከላይ ለእችኛን ማስወጣት ከፈለግኩኝ ስክሮል አድርጌ ሄደር ሎጎ የምትላለች ሄደር ሎጎ የምትለዋን ክሊክ አድርጉት። ከዛም እንደምትመለከቱት ብሎግ ታይትል አለልን። ብሎግ ዲስክሪፕሽን ማስቀመጥ ትችላላችሁ። ከዛም እዚህ ጋር ኢሜጅ የምትላለች ማለት ነው። ኢሜጅ የምትለዋ ላይ እዚህ ጋር ይሄኛው ነው የገባው ይሄኛው ነው ሎጎ ማጥፋት የፈለግነው። ስለዚህ ሪሙቭ ኢሜጅ የምትለዋን ክሊክ እናደርግና በቀጥታ ሴቭ እንለዋለን ማለት ነው። ከዛም እዚህ ጋር መጥተን አሁን እችኛውን ሎጎ ነው ማጥፋት የፈለግነው ሪፍሬሽ እናደርገው ይጠፋል ማለት ነው። ችኛዋ ሎጎ እንደምትመለከቱት ሸገር ቴክ ብቻ ሆኖልናል ማለት ነው። ያቺ ሎጎ አጠፍታልናለች። እናም ጋይስ እንደምትመለከቱት ይሄን እንደዚህ በጣም ምርጥ ኢንተርፌስ ያለው ዌብሳይት ሰርተናል ማለት ነው። እናም ደግሞ ሌላም ማሰማመር የምትፈልጉ ከሆነ ሆት ፖስትስ ምናምን ፊቸር ፖስትስ የሚለውን ማስተካከል ትችላላችሁ ማለት ነው። እዚች ጋም የማስታወቂያ ደግሞ ማስታወቂያ ሞኔታይዝ ካደረጋችሁ በኋላ እሱን አሳያችኋለሁ። ሞኔታይዝ ካደረጋችሁ በኋላ ደግሞ የማስታወቂያ ቦታ ክፍት ለማስደረግ ወይም ማስታወቂያ ለማስቀመጥ እዚህ ጋር ኤችቲኤምኤል ጃቫስክሪፕት የምትላለች እሷን የፕላስ ምልክት ንኩና ታይትል ስጡት። አድስ በሉት። ከዛ ኮንተንት ለምትለዋ የጉግል አድሰንስ እየሰጧችሁን ኮድ እዚህ ጋር መታችሁ ፔስት ማድረግ ብቻ ነው ማለት ነው። ከዛ ቀጥታ ሴቭ በሉት። እንደዚህ አይነት ኮዶች ናቸው የሚሰጧችሁ። ፔስት በሉት እና ሴቭ በሉት። እኔ ስላልሰጡኝ ገና ሞኔታይዝ ስላላደረግኩት ይሄኛውን ዌብሳይት ካንስል እለዋለሁ ማለት ነው። ምክንያቱም አሁን አያስፈልገኝም። ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ጥያቄ አስተያየት ካላችሁ ኮመንት ሴክሽኑ ላይ ጻፉልኝ። እንዲሁም ቻናሌን ሰፖርት አድርጉ ፕሊስ። ኤዲት ለማድረግ ቪዲዮ ሪከርድ ለማድረግ በጣም ብዙ ሰዓት ነው የሚወስድብኝ። እናንተ
ቻናል ሰብስክራይብ ካደረጋችሁልኝ የኔ ሞራል ቪዲዮ ለመስራት ሞራል ስለማይመጣልኝ ፕሊስ ሰፖርት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንመለሳለን በፓርት 4። እስከዛው ድረስ ቻው።